ከየ ተበከኝ እንደልጠፋ መድኃኔ ዓለም ገብረ ይስፋ ድንቅ አጠራር የጠራኸኝ በእረፍቱ ዘንድ የመራኸኝ በለመለመ መስክ ያሳደርከኝ በዓለት ንቃቃት የሰወርከኝ ከየ ተበከኝ እንዳልጠፋ መድኃኔ ዓለም ገብረ ይስፋ በግብፃውያን በደል ባመፃቸው ቁጣ ከላይ ወርዶ ሲፈጃቸው ደም ተቀብቶ በመካኔ ምክንያት ሆነኛል ለመዳኔ ተጠነቀክልኝ እንዳልጠፋ ዙፋን ከፍ ይበል ይንሰራፋ በድንቅ አጠራር የጠራኸኝ በእረፍቱ ዘንድ የመራኸኝ በለመለመ መስክ ያሳደርከኝ በዓለት ንቃቃት የሰወርከኝ በግተህ የጠበከኝ እንዳልጠፋ መድኃኔ ዓለም ገብረ ይስፋ ማውቀው የለኝም ስለ ራሴ አንተን ግን አውቃለሁ ስታድነኝ የድሃ ደጋ አባት ስትሆነኝ ያረካ እንደሆን ይኸው መልሴ ምስጋናና ክብር ከውዳሴ ከኃጢአቴ በቀር ከመርከሴ የማውቀው የለኝም ስለ ራሴ አንተን ግን አውቃለሁ ስታድነኝ የድሃ ደጋ አባት ስትሆነ ያረካንደው ይኸው መልሴ ምስጋናና ክብር ከውዳሴ በድንቅ አጠራር የጠራኸኝ በእረፍቱ ዘንድ የመራኸኝ በለመለመ መስክ ያሳደርከኝ በዓለት ንቃቃት የሰወርከኝ በግተህ የጠበከኝ እንዳልጠፋ መድኃኔ ዓለም ገብረ ይስፋ በኮሬብ ተራራ በእሳት አምሳል ለነብዩ ሙሴ ተገልጠሃል በእኔም ልብ አንድደ የፍቅር እሳት ምስኪናን ሕይወቴን ስታጋያት አይቻለሁ እንዳቅሜ አመሰግናለሁ ይኸው ቆሜ በኮሬብ ተራራ በእሳት አምሳል ለነቢዩ ሙሴ ተገልጠሃል በእኔም ልብ አንድደ የፍቅር እሳት ምስኪኗን ሕይወቴን ስታጋያት አይቻለውና እንዳቅሜ አመሰግናለሁ ይኸው ቆሜ በድንቅ አጠራር የጠራኸኝ በእረፍቱ ዘንድ የመራኸኝ በለመለመ መስክ ያሳደርከኝ በዓለት ንቃቃት የሰወርከኝ በግተህ የጠበከኝ እንዳልጠፋ መድኃኔ ዓለም ገብረ ይስፋ አጋጣሚ አይደለም ያገናኘን
እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔር ለቤተ ክርስቲያናችን እድል ደግሞ ስለሰጠ በቴሌቪዥን በእንደዚህ አይነት መልኩ በቅርብም በሩቅም ያሉ ቅዱሳን ወገኖቻችንን እንድናገለግል እግዚአብሔር አምላክ እድሉን ስለሰጠን እግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ በዚህ ጊዜ ደግሞ ከእግዚአብሔር ቃል አብረን ፍሬያማ ህይወት በሚል ሐሳብ ከእግዚአብሔር ቃል አብረን እንካፈላለን። ለምንካፈለው ለእግዚአብሔር ቃል እግዚአብሔር እንዲባርክልን እስቲ እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። ክብር ሁሉ ለታላቁ ስምህ ይሁን። አንተ ደግሞ በእንደዚህ አይነት መልኩ እግዚአብሔር ሆይ በተለያየ ስፍራ ያሉ ቅዱሳን ወገኖቻችንን እንድናገለግል በርና አንተ ስለከፈትክልን ያንተ ስም የተባረከ ይሁን። እግዚአብሔር ሆይ ደግሞ ዛሬና በሚቀጥሉት ሳምንታት እግዚአብሔር ሆይ ምንካፈለውን ቃልህን እንድትባርክልን አንተ እንድታስተምረን በቃልህም ደግሞ እግዚአብሔር ሆይ አንተ እንድትናገረን ይሄ ምን ሰማው ቃል ህይወታችንን ደግሞ እንዲለውጥ በኢየሱስ ክርስቶስ ስም ጸልያለሁ። እኔንም እርዳኝ አግዘኝ። በተለያየ ቦታ ሆነው የሚሰሙትን ሁሉ እግዚአብሔር ሆይ አንተ እርዳቸው አግዛቸው። ሁሉ ለአንተ ክብር ይሁን በኢየሱስ ስም አሜን። ሰው በተሰማራበት መስክ ሁሉ ፍሬያማ መሆን ይፈልጋል። ገበሬ
በእርሻው ፍሬያማ መሆን ይፈልጋል። ተማሪ በትምህርቱ ፍሬያማ መሆን ይፈልጋል። ነጋዴ በንግዱ ፍሬያማ መሆን ይፈልጋል። ኔላውም ህብረተሰብ ደግሞ ከተማሪውም ሆነ ከኔሎች የህብረተሰብ ክፍል ፍሬያማነትን ሰው ይጠብቃል። እኛም ክርስቲያኖች እንደዚሁ ፍሬ እንድናፈራ ፍሬያማዎች እንድንሆን እግዚአብሔር ይፈልጋል። እኛም ደግሞ ፍሬያማዎች እንድንሆን እንፈልጋለን። ሰዎችም ደግሞ ፍሬያማዎች እንድንሆን ከኛ ይጠብቃሉ። ጥያቄው ግን ፍሬያማ መሆን የምንችለው እንዴት ነው? በክርስትና ህይወታችን ፍሬያማ ለመሆን ምንድነው ማድረግ ያለብን? ፍሬያማ ለመሆን ምን ማድረግ እንዳለብን እግዚአብሔር ከአምላካችን ቃል አንዳንድ ሐሳቦችን እናያለን። ብዙ ሐሳቦች አሉ፣ ሁሉንም ሐሳቦች አናይም። ነገር ግን ጥቂት ሐሳቦችን ከማቴዎስ ወንጌል ምዕራፍ 13 ከ1 እስከ 23 ካለው ላይ ሶስት ዋና ዋና ሐሳቦችን ለማየት እንሞክራለን። እስቲ ክፍሉን እናንብበው። ማቴዎስ 13 ከ1 እስከ 23 በጌታ ስም አነባዋለሁ፣ አብረን እናንብበው። በዚያን ቀን ኢየሱስ ከቤት ወጥቶ በባህር አጠገብ ተቀመጠ። እርሱም በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሕዝቡም ሁሉ በወደቡ ቆመው ነበር። በምሳሌም ብዙ ነገራቸው፣ እንዲህም አላቸው፦ እነሆ ዘሪ ሊዘራ ወጣ። እርሱም ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ወፎችም መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬትም ስላልነበረው ወዲያው በቀለ። ፀሐይም በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው። ሌላውም በመልካም መሬት ወደቀ፣ አንዱም 100 አንዱም 60 አንዱም 30 ፍሬ ሰጠ። የሚሰማ ጆሮ ያለው ይስማ። ደቀ መዛሙርቱም ቀርበው ስለምን በምሳሌ ትናገራቸዋለህ አሉት። እርሱም መልሶ እንዲህ አላቸው፣ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል፣ ለእነርሱ ግን አልተሰጣቸውም። ላለው ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳ ይወሰድበታል። ስለዚህ እያዩ ስለማያዩ፣ እየሰሙ ስለማያሰሙ፣ ስለማያስተውሉም በምሳሌ እነግራቸዋለሁ። መስማት ትሰማላችሁ አታስተውሉም፣ ማየትም ታያላችሁ አትመለከቱም። በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗል፣ ጆሮአቸውም ደንቁሯል፣ ዓይኖቻቸውንም ጨፍነዋል የሚል የኢሳይያስ ትንቢት በእነርሱ ይፈጸማል። የእናንተ ግን ዓይኖቻችሁ ስለሚያዩ ጆሮአቸውም ስለሚሰሙ ብፁዓን ናችሁ። እውነት እላችኋለሁ ብዙዎች ነቢያት ጻድቃን የምታዩትን ሊያዩ ተመኝተው አላዩም፣ የምትሰሙትንም ሊሰሙ ተመኝተው አልሰሙም። እንግዲህ እናንተ የዘሪው ምሳሌ ስሙ። የመንግስትን ቃል ሰምቶ በማያስተውለው ሁሉ ክፉ ይመጣል፣ በልቡ የተዘራውንም ይነጥቃል። በመንገድ ዳር የተዘራው ይህ ነው፣ በጭንጫ ላይ የተዘራው ይህ ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል። በእሾህ መካከል የተዘራውም ይህ ቃሉን የሚሰማ ነው። የዚህ ዓለም ሐሳብና የባለጠግነት መታለል ቃሉን ያንቃል፣ የማያፈራም ይሆናል። በመልካም መሬት የተዘራው ይህ ቃሉን ሰምቶ የሚያስተውል ነው። እርሱም ፍሬ ያፈራል፣ አንዱም 100 አንዱም 60 አንዱም 30 ያደርጋል ይላል። ፍሬያማ ለመሆን ምን ማድረግ እንዳለብን ከዚህ ክፍል ላይ አንዳንድ ሐሳቦችን አብረን እናያለን። ፍሬያማ ለመሆን ምንድን ነው ማድረግ ያለብን? ማቴዎስ 13 ቁጥር 3 እና 4 ላይ ምን ይላል? እንዲህ ይላል፣ በምሳሌም ብዙ ነገራቸው እንዲህም አላቸው፣ እነሆ ዘሪ ሊዘራ ወጣ። እርሱም ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ወፎች መጥተው በሉት ይላል። ዘሪ ሊዘራ ወጣ፣ እርሱም ሲዘራ አንዳንዱ የት ወደቀ ይላል? በመንገድ ዳር ወደቀ ይላል። ወፎች መጥተው ምን አደረጉት ይላል? በሉት ይላል። ይህንን ሲተረጉመው ቁጥር 18 እና 19 ላይ ይህንን ምሳሌውን ይተረጉመዋል። ምን ይላል? እንግዲህ እናንተ የዘሪውን ምሳሌ ስሙ። የመንግስትን ቃል ሰምቶ በማያስተውለው ሁሉ ክፉ ይመጣል፣ በልቡ የተዘራውንም ይነጥቃል። በመንገድ ዳር የተዘራው ይሄ ነው አላቸው። የመንግስትን ቃል ሰምቶ በማያስተውለው፣ የእግዚአብሔርን ቃል ሰምቶ በማያስተውለው ምን ይሆናል ይላል? በማያስተውለው ሁሉ ክፉ ይመጣል፣ በልቡ የተዘራውን ምን ያደርጋል? ይነጥቃል። በመንገድ ዳር የተዘራው ምሳሌ ይሄ ነው፣ በመንገድ ዳር የተዘራው ይሄ ነው ሲላቸው እናያለን። ለምንድን ነው ክፉ መጥቶ የሚነጥቀው?
ይሄ ክፍል በግልጽ ነው የሚናገረው ስለማያስተውል ስለማያስተውል ይላል። የመንግስትን ቃል ሰምቶ በማያስተውለው ሁሉ ክፉ ይመጣል ይነጥቃል ያ እግዚአብሔር ቃል ደግሞ ፍሬ እንዳያፈራ ያደርጋል ይላል። ስለዚህ ፍሬያማ ለመሆን ምን ማድረግ አለብን ለሚለው የመጀመሪያው ለዚህ ጥያቄ መልስ ምንድነው? የእግዚአብሔርን ቃል ማስተዋል። የእግዚአብሔርን ቃል ማስተዋል ምን ያደርጋል ነው? ፍሬያማ ያደርጋል። እግዚአብሔር የሚናገረውን ማስተዋል ለእግዚአብሔር ቃል ዋጋ መስጠት፣ ትኩረት መስጠት፣ የእግዚአብሔርን ቃል እንደ ቀላል አለማየት። እግዚአብሔር አምላካችን በተለያየ መንገድ የሚናገር አምላክ ነው። በግል እግዚአብሔርን ቃል ስናነብ እግዚአብሔር ይናገራል፣ በጉባኤ እግዚአብሔር በቃሉ ይናገራናል፣ መጽሐፍ ቅዱስ በህብረት ስናጠና እግዚአብሔር ይናገራናል፣ መዝሙር ስንሰማ እግዚአብሔር ይናገራናል፣ በተለያዩ ቻናሎች እግዚአብሔር ይናገራናል። የእግዚአብሔር ቃል በተለያየ መንገድ ወደኛ ይመጣል። ይሄ በተለያየ መንገድ ወደኛ የመጣውን የእግዚአብሔርን ቃል የማናስተውል ከሆነ፣ አቅልለን የምናይ ከሆነ፣ ዋጋ የማንሰጥ ከሆነ፣ የማናተኩር ከሆነ በሰማነው በእግዚአብሔር ቃል ፍሬ አናፈራም። ስለዚህ አስተውሎ ምላሽ መስጠት ያስፈልጋል። በምን ሰማው በእግዚአብሔር ቃል ፍሬ ለማፍራት ምሳሌ 1:5 ላይ የእግዚአብሔር ቃል ምን ይላል? አስተዋይ መልካምን ምክር ምን ያደርጋል ይላል? ገንዘቡ ያደርጋል። የሰማውን ቃል በግሉ ያነበበውን ያጠናውን ምን ያደርጋል? ገንዘቡ ያደርጋል፣ የራሱ ያደርጋል። በዛ በሰማው ቃል ይኖርበታል፣ ለዛ ቃል ምላሽ ይሰጣል። መጽሐፍ ቅዱሳችንን ስንመለከት እስራኤላውያን ለእግዚአብሔር ቃል ምላሽ አልሰጡ። ብዙ ቦታ ላይ አንዳንድ ስፍራ እግዚአብሔርን ቃል አነብላችኋል። እንዲህ ይላል ኤርምያስ 6:10 ላይ ይሰሙኝስ ዘንድ ለማን እናገራለሁ? ለማንስ አስጠነቅቃለሁ? እነሆ ጆሮአቸው ያልተገረዘች ለመስማትም አይችሉም። እነሆ የእግዚአብሔር ቃል ለስድብ ሆነባቸው ደስም አያሰኛቸውም ይላል። ይርማል የእግዚአብሔር ቃል። ይሰሙኝስ ዘንድ ለማን እናገራለሁ? ሰዎቹ ምን ያደርጉም ነው? አይሰሙም ነው። ለማንስ አስጠነቅቃለሁ? እነሆ ጆሮአቸው ያልተገረዘች ናት ለመስማትም አይችሉም። የእግዚአብሔርን ቃል ለመስማት በእግዚአብሔር ቃል ለመመራት የተጠሩ ህዝቦች ናቸው፣ አይችሉም። እነሆ የእግዚአብሔር ቃል ለስድብ ሆነባቸው ደስም አያሰኛቸውም ይላል። ሕዝቅኤል ላይም ምን ይላል የእግዚአብሔር ቃል? ሕዝቅኤል ላይ እንዲህ ይላል ሕዝቅኤል 33:2 ላይ እነሆ አንተ መልካም ድምጽ እንዳለው እንደሚወደድ መዝሙር ማለፊያ አድርጎ በገና እንደሚጫወት ሰው ሆንክላቸው ቃልህንም ይሰማሉ ነገር ግን አያደርጉትም ይላል። ነብዩ ሲናገር የእግዚአብሔርን ቃል ለነሱ የእግዚአብሔር ቃል ምንድነው? ጫውታ ነው። መልካም ድምጽ እንዳለው እንደሚወደድ መዝሙር ማለፊያም አድርጎ በገና እንደሚጫወት ሰው ሆንክላቸው ቃልህን ይሰማሉ ነገር ግን አያደርጉትም። ሁለተኛ ዜና ላይም ስትመለከቱ ሁለተኛ ዜና 36:16 ላይ እነርሱ ግን የእግዚአብሔር ቁጣ በሕዝቡ ላይ እስኪወጣ ድረስ ፈውስም እስከማይገኝላቸው ድረስ በእግዚአብሔር መልእክተኞች ይሳለቁ ቃሉንም ያቃለሉ በነቢያቱ ላይም ያፌዙ ነበር ይላል። ለእግዚአብሔር ቃል ክብር አልነበራቸው። የእግዚአብሔርን ቃል ያቃለሉ በእግዚአብሔር ቃል ላይ ምን ያደርጉ ነበር? ያፌዙ ነበር። ወደ ላይ ከፍ ብላችሁ ስታነቡ ምን ይላል? የአባቶቻችን አምላክ እግዚአብሔር ለሕዝቡና ለማደሪያው ስላዘነ ማለዳ ተነስቶ በመልእክተኞች እጅ ወደ እነርሱ ይልክ ነበር። እነርሱ ግን የእግዚአብሔር ቁጣ በሕዝቡ ላይ እስኪወጣ ድረስ ፈውስም እስከማይገኝላቸው ድረስ በእግዚአብሔር መልእክተኞች ይሳለቁ ቃሉንም ያቃልሉ በነቢያቱ ላይ ያፌዙ ነበር ይላል። እግዚአብሔር ቃሉን የሚናገረን እግዚአብሔር ቃሉን የሚልክልን ለእኛ ጥቅም፣ እኛን ለመመለስ፣ እኛን ለማዳን፣ እኛን በሕይወት ለማኖር ነው። እነዚህ ሰዎች ግን እነሱን ለማዳን የእግዚአብሔር ቃል ቢላክም ምን ያደርጉ ነበር? በእግዚአብሔር ቃል ያፌዙ፣ የእግዚአብሔርን ቃል ያቃልሉ ነበር። ወንድሞቼ፣ እህቶቼ፣ ወገኖቼ በተለያየ ቦታ ያላችሁ የእግዚአብሔር ቃል ትልቅ ዋጋ ልንሰጠው የሚገባ ቃል ነው። ለምን? ራሱ ባለቤቱ እግዚአብሔር
ሰማይን ምድርን የፈጠረ እኛን የፈጠረ እኛን በህይወት የሚያኖር ነፍሳችንን መንፈሳችንን በእጁ ያዘ የሱ ቃል ነው የእግዚአብሔር ቃል የሚሰራ ነው የሚፈውስ ነው የሚያጽናና ነው የሚመራ ነው የሰውን ታሪክ የሚቀይር ነው ከአመድ ከትቢያ የሚያነሳ ነው ህይወት የሚሰጥ ነው ይህንን የከበረውን ቃል የሰውን ታሪክ የሚቀይረውን ቃል ወገኖች አስተውለን ልንሰማው ክብር ልንሰጠው ዋጋ ልንሰጠው ይገባል በማቴዎስ 13 ቅድም ባነበብኩላችሁ ክፍል ላይ ቁጥር 23 ላይ ምን ይላል በመልካም መሬት ላይ ስለወደቀው ቃል ሲናገር እንዲህ ይላል ቁጥር 23 ላይ በመልካም መሬት የተዘራው ይህ ቃሉን ሰምቶ የሚያስተውል ነው እርሱም ፍሬ ያፈራል አንዱም 100 አንዱም 60 አንዱም 30 ያደርጋል ይላል እና የእግዚአብሔርን ቃል ሰምቶ የሚያስተውል ለእግዚአብሔር ቃል ክብር የሰጠ ዋጋ የሰጠ ምን ይሆናል ነው ማለት ያፈራል 100 ያፈራል 60 ያፈራል 30 ያፈራል ቆም ብሎ በእግዚአብሔር ቃል ራሱን የሚያይ ጌታ ከኔ ምንድነው የሚፈልገው ብሎ ለእግዚአብሔር ቃል ክብር የሚሰጥ ራሱን በእግዚአብሔር ቃል የሚመረምር ራሱን በእግዚአብሔር ቃል የሚፈትሽ ለእግዚአብሔር ቃል ዋጋ የሚሰጥ ለእግዚአብሔር ቃል ክብር የሚሰጥ የእግዚአብሔርን ቃል የማያቀልል አስተውሎ የእግዚአብሔርን ቃል የሚሰማ ሰው ፍሬ ያፈራል በምንሰማው በእግዚአብሔር ቃል ፍሬ ለማፍራት ፍሬያማ ህይወት እንዲኖርን ካስፈለገ የምንሰማውን የእግዚአብሔርን ቃል እናስተውል የምንሰማውን የእግዚአብሔርን ቃል ካስተዋልን ፍሬ ማፍራታችን አይቀርም በመንፈሳዊ ህይወታችን በመንፈሳዊ አገልግሎታችን በመንፈሳዊ ኑሯችን ተማሪዎች በትምህርት ቤት ሰራተኞች በስራ ቦታ ነጋዴዎች በንግድ ቦታ እግዚአብሔር ባሰማራን ቦታ ለእግዚአብሔር ክብር የሚሆን ፍሬ ለማፍራት ኢየሱስን የሚያሳይ የኢየሱስን ህይወት የሚገልጥ ፍሬ ለማፍራት እግዚአብሔርን ቃል ማስተዋል እግዚአብሔር ቃል ክብር መስጠት ለእግዚአብሔር ቃል ዋጋ መስጠት የእግዚአብሔርን ቃል አለማቃለል ለእግዚአብሔር ቃል ክብር መስጠት ወገኖቼ ፍሬያማ እንድንሆን ያደርጋል ወንድሞቼ እህቶቼ በመንፈሳዊ ህይወታችን በመንፈሳዊ ኑሯችን በመንፈሳዊ አገልግሎታችን ፍሬያማ ለመሆን ከፈለግን አንዱ ይሄ ክፍል የሚነግረን ይሄ ክፍል የሚያስተምረን አንዱና ዋናው ሐሳብ ምንድነው ማስተዋል የእግዚአብሔርን ቃል ማስተዋል አስተውሎ መስማት አስተውሎ ማንበብ ለእግዚአብሔር ቃል ተገቢውን ክብር መስጠት የእግዚአብሔርን ቃል አለማቃለል እስራኤላውያን እንዳደረጉት አለማድረግ ይሄ በእግዚአብሔር ቃል ፍሬያማ እንድንሆን ያደርገናል እግዚአብሔር አምላካችን ስም የተባረከ ይሁን በመንፈሳዊ ህይወታችን ፍሬያማ ለመሆን የእግዚአብሔርን ቃል ስንሰማ እናስተውል ለእግዚአብሔር ቃል ክብር እንስጥ ያን ጊዜ በመንፈሳዊ ህይወታችን ፍሬያማ እንሆናለን እግዚአብሔር ያምላካችን ስም የተባረከ ይሁን ጌታ ቢፈቅድ ቀጣዩን ደግሞ እንዲሁ ባጭሩ በሚቀጥለው ሳምንት እንቀጥላለን እናያለን አሁን ለሰማነው ለእግዚአብሔር ቃል እንጸልይ እግዚአብሔር ሆይ እናመሰግናለን ክብር ሁሉ ለታላቁ ስም ይሁን በህይወታችን በኑሯችን በአገልግሎታችን እግዚአብሔር ሆይ አንተ ባስማራህን ቦታ ሁሉ ፍሬያማ ለመሆን ጌታ ሆይ ቃልህን እንድናስተውል ለቃልህ ዋጋ እንድንሰጥ እግዚአብሔር ሆይ ቃልህን እንድናከብር ቃልህን ከማቃለል እግዚአብሔር ሆይ እንድንመለስ በቃልህ በኩል መክረህናል በቃልህ በኩል አሳይተህናል እንደ ተናገርከን እንደ ቃልህ ደግሞ እግዚአብሔር ሆይ አስተውለን እንድንሰማ በግል ስናነብ አስተውለን ቃልህን እንድናነብ እግዚአብሔር ሆይ በህብረት ስንሆን አስተውለን ቃልህን እንድንሰማ በተለያየ መንገድ ወደኛ የሚመጣውን የእግዚአብሔርን ቃል እንድናስተውል የዘላለም አምላክ እግዚአብሔር ሆይ አንተ እንድትረዳን አንተ እንድታግዘን በኢየሱስ ክርስቶስ ስም እጸልያለሁ እግዚአብሔር ሆይ ስለሁሉ ስምህ ይባረክ ክብር ለአንተ ይሁን በኢየሱስ ስም አሜን